የኢትዮጵያን የሆቴል አገልግሎት ወደ አዲስ የታሪክ ምራፍ ያሸጋገር እና በሀገሪቱ ከፍተኛ የምኝታ ክፍሎችን የያዘ እንዲሁም ዘመናዊ ቴክኖሎጂዎችን ያካተተ የተባለለት የኢትዮጵያ ስካይላይት ሆቴል ሁለተኛው ምዕራፍ ሲመረቅ የተገኙት የኢንፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ አየር መንገድ በሀጉር አቀፍ ደረጃ እያስመዘገበ ያለው ስኬት ትልቅ ማሳያ ነው የተቋም ቀጣይነት ከአየር መንገዱ ልንማር ይገባል ብለዋል መንግስት ስብራት ሲገጥመው አየር መንገዱ ተቋማዊ አሰራርን በመዘ መዘርጋት አሪያ ተግባርን እየፈጸመ እዚህ ደርሷል ይላሉ የኢትዮጵያ አየር መንገድ በብዙ የመንግስት ስብራቶች ኮንቲኒቲ ላይ ያለውን እክል የቀየረ ያስተካከለ ስለሆነ የቦርድ አባላትን የማኔጅመንት አባላትን መላው የኢትዮጵያ አየር መንገድ ሰራተኞችን እንኳን ደስ ያላችሁ ለሁላችን አሪያና ኩራት ስለሆናችሁ ማለት እፈልጋለሁ አየር መንገዱ በትውልድ ቅብብሎች አሁን በደረሰበት እድገት ከሀገር አልፎ ለአፍሪካ ኩራት ሆኗል ያሉት ጠቅላይ ሚኒስትሩ ሌሎች ተቋማትም ከአየር መንገዱ ስኬት ልምድ በመውሰድ ከሀገር ባሻገር በአፍሪካም ተወዳዳሪ ለመሆን መስራት እንዳለባቸው ተናግረዋል ለምንድን ነው የኢትዮጵያ አየር መንገድ በተለያዩ አፍሪካ ሀገራት ሼር ወስዶ እየሰራ ኢትዮጵያን አፍሪካን ከዓለም እያገናኘ የእኛ የባቦር ቴክኖሎጂ ሴኔጋል ያልደረሰው ደቡብ አፍሪካ ያልደረሰው ብለ መጠየቅ አለብን በእድሜ ከሆነ አይለያዩም በዚያ ልክ እድገቱ ቢረጋገጥ ኖሮ ዛሬ ከአዲስ አበባ ጅቡቲ ሳይሆን ከአዲስ አበባ ፕሪቶሪያ የባቡር መንገድ ይኖረን ነበር ማለት ነው የኢትዮጵያ ቴሌኮሚኒኬሽን እድሜው ከአየር መንገዱ የሚያንስ አደለም ይበልጣል ለምንድን ነው የኬንያ የናይጄሪያ የሴኔጋል ቴሌኮሙኒኬሽን ውስጥ እኛ ድርሻ የሌለን በአየር ብቻ ሳይሆን በቴክኖሎጂ አፍሪካን የማናገናኘው ለምንድን ነው ብለመጠየቅና መቆጨት ይፈልጋል የኢትዮጵያ ፖስታ አገልግሎትም እንደዚሁ ነው እነዚህ ተቋማት አንዳንዶቹ በሀገር ደረጃ ላቅ ያለ ስራ ሰርተው በአፍሪካ ደረጃ ሚናቸው ጎልቶ የማይታይበት ምስጢር ምንድን ያላቸው እንደሆነ ኮንቲኒቲ ነው አየር መንገዱ ደንበኞችን በማጓጓዝ መተላለፊያ ብቻ ነበር ባለፉት ጥቂት አመታት ማረፊያ ሆኖ እየሰራም ይገኛል ብለዋል ላለፉት አመታት መተላለፊያ ነበር ከአንድ ሀገር ወደ ሌላ ሀገር የሚያስተላልፍ ተቋም ነበር ዛሬ የሚያሳርፍም ሆኗል መተላለፊያ መሆንና አሳራፊ መሆን ለየቅል ስለሆነ ባለፉት ሶስት አራት አመታት በተጀመረው ስራና በ235 የአየር መንገዱ ቪዥን መሰረት እንደዚህ አይነት ሜጋ ሆቴል ማስመረቅና ማሸጋገር ብቻ ሳይሆን ማሳረፍ የሚችል ተቋም ስለሆነ በድጋሚ ማኔጅመንቱን እንኳን ደስ ያላችሁ ማለት እፈልጋለሁ የአየር መንገዱ ስኬት ከአፍሪካ አልፎ በመላው ዓለም ተጽዕኖ እንዲፈጥር መላዊ ድርጅቱ ሰራተኞችና ስራ አስፈጻሚዎች እንዲሁም የቀድሞ አመራሮች ትልቅ አስተዋጽኦ አበርክተዋል ለእነርሱም ምስጋና ይገባል ብለዋል የኮንቲኒቲ ሚስጢር የቀጣይነት ሚስጢር አንዱ ያለፉ ሰዎችን ማስታወስ ነው በዚህ ቀን አቶ ቶልደን ሳና መሰግን ብናልፍ የቀጣይነት የተቋም እሳቤ ይበላሽብናል አቶ ይህ ጉዳይ እንዲጠነሰስ የ2035 ቪዥን እንዲጀመር ከፍተኛ ሚና የተጫወተ ስመጥር ሲኦ ስለሆነ የአሁኑ ቦርድ ቸርማን የእሱ መሪና አስተማሪ የነበሩ ሰው ናቸው አቶ ዋቄ እሱም እንደዚሁ በዚህ አየር መንገዱ ውስጥ ሰፊ ሰርቪስ የሰጠ ይህንም ስራ ያስጀመረ ነው አሁን ያሉትም ሲኦ ከነሱ ጋር የተማሩ ስለሆነ ይህን ኮንቲኒቲ የምናስብ ከሆነ የወጡትንም ማመስገን አስፈላጊ ስለሆነ አቶ ተወልደን እንድታመሰግኑልኝ ጠይቃለሁ የኢትዮጵያ አየር መንገድ ግሩፕ ዋና አስፈጻሚ መስፍን ጣሰው የምዕራፍ ሁለት ስካይላይት ሆቴል በአፍሪካ ከሚገኙ ሆቴሎች መካከል የሚጠቀስ ነው ብለዋል አየር መንገዱ በአቬሽን መስክ አሁን የደረሰበትን እድገት ከማስቀጠል ባሻገር ለቱሪዝም መስኩ ከፍተኛ አስተዋጽኦ እያበረከተ ይገኛል አዲስ አበባንም የቱሪዝም መዳረሻ ለማድረግ ጭምር ከባለድርሻ አካላት ጋር በቅንጅት እየሰራ ነው ብለዋል በኢትዮጵያን ስካይላይት ሆቴል ለአጭር ጊዜ የሚቆዩ የአየር መንገዱ ተላላፊ መንገደኞች በአዲስ አበባ በቅርቡ የተሰሩ የቱሪስት መስህቦችን እንዲጎበኙ በማበረታታትና ሁኔታዎችንም በማመቻቸት አዲስ አበባን የቱሪስት መዳረሻ ለማድረግ ከሚመለከታቸው አገር አካላት ጋር በቅርበት እየሰራን እንገኛለን አዲስ የተገነባው ምዕራፍ 2 ስካይላይት ሆቴል በ1500 ካሬ ሜትር ቦታ ላይ ያረፈ ሲሆን 651 የምኝታ ክፍሎች እንዳሉትም አብራርተዋል በአሁኑ ወቅት በአየር መንገዱ አጠቃላይ 1121 ዘመናዊ የምኝታ ክፍሎችን ይዟል የሆቴሉ ማስፋፊያ የተሰራው አቪክ በተባለው የቻይና ኩባንያ ሲሆን የግንባታ ወጪውም 155 ሚሊዮን ዶላር ነው ሆቴሉ ለ 01መቶ ሰራተኞች የስራ እድል ፈጥሯል በ235 የኢትዮጵያ አየር መንገድ ትልቅ ራእይ ሰነቆ እየሰራ ያሉት ጠቅላይ ሚኒስትሩ እንደ አየር መንገዱ ራያችን ሰፍቶ ከአፍሪካ አልፎ ለዓለም አርያ እንዲሆን ከመንደርተኝነት አስተሳሰብ ልንወጣም ይገባል ብለዋል ልባችን ራያችን ሰፍቶ በአፍሪካ የምንወዳደር የምንልቅ ትልቅ ተቋም መሆን ሲገባን በሰፈር ፍክክር በአጭር እያስቀረን ያለው ቫይረስ ከኮሮና የባሰ ስለሆነ ከሰፈር እይታ ወተን በአፍሪካ ገበያ ውስጥ ና ለማደግ የምንችል ሰዎች እንድንሆን አደራ ማለት ይፈልጋለሁ